በስመ አብ ወመንፈስ ቅዱስ አህዱ አምላክ አሜን የተወደዳችሁ የሉሉ እግዚአብሔር ቤተሰቦች መየታችን የቅድስት ድንግል ማርያም ወዳጆች በሉሉ እግዚአብሔር ስም እንደምሰነበታችሁ እንደምን አላችሁ እንደምን በቸርነቱ የጠበቀን ለዚች ለት ለዚጭ ሰዓት ያደረሰን ልዑለ ባህሪ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን በቀጥታ ወደ ትምህርታችን ከመሄዳችን በፊት አንድ መዝሙር እንዘምራለን ከዚህ ቀደምም ዘምረነዋል እየለመዳችሁት እንድትመጡ ነው አፍላገ ግዮን ወጤ ግሮስ ይውህዙ በወንጌል ሀዲስ የሚል መዝሙር ነው ግዕዝ በግዕዝ ነው እና ኢትዮጵያ አገራችን በአራቱ አፍላጋት ምሳሌ ወንዞች ምሳሌ በወንጌል ያጌጠች በአራቱ ወንጌል በአርባቱ ወንጌል የተሸለመች መሆኗን አገረ ክርስቶስ መሆኗን የሚናገር መዝሙር ነው እና እንዲህ ባለ አስቸጋሪ ወቅት እግዚአብሔር የሚጠብቀን የሚረዳን ከኛ ጋር መሆኑን የሚያስገነዝብ ነው በስላሴ ቸነት በስላሴ ፈቃድ እንዘምራለን አፍላገግዮን ወጤ ግሮስ የውህዙ በወንጌል አዲስ አፍላገግዮን ወጤ የወህዙ በወንጌል አዲስ እም የማና ወእም ጸጋማ ኤፌሶን ወይን ኤፍራጥስ ኢትዮጵያ ሀገረ ክርስቶስ እም የማና ወእም ጸጋማ ኤፌሶን ወይን ኤፍራጥስ ኢትዮጵያ ሃገረ ክርስቶስ ወጤ ግሮስ የውህዙ በወንጌል አዲስ ወጤ ግሮስ የወህዙ በወንጌል አዲስ እም የማና ወእም ጸጋማ ኤፌሶን ወይን ኤፍራጥስ ይትዮጵያ ሀገረ ክርስቶስ እም የማና ወእም ጸጋማ ኤፌሶን ወይን ኤፍራጥስ ኢትዮጵያ ሃገረ ክርስቶስ አፍላገግዎን ወጤግሮስ የውህዙ በወንጌል አዲስ ወጤ ግሮስ የወህዙ በወንጌል አዲስ እም የማና ወእም ጸጋማ ኤፌሶን ኤፍራጥስ ኢትዮጵያ ሀገረ ክርስቶስ እም የማና ወእም ጸጋማ ኤፌሶን ወይን ኤፍራጥስ ኢትዮጵያ ገርስቶ ስለ አምላካችን እግዚአብሔር የተመሰገነ ይሁን እንግዲህ በቀኟ በግራዋ በማር በውተድ የተመሰሉ ኒያ የሚፈሱ የሚከቧት መሆኑን እና ኢትዮጵያ ሀገረ ክርስቶስ መሆኗን ነው እያወሳን የዘመር ነው ይሄ ትልቅ ተስፋ ነው ወደ ትምህርታችን እንሄዳለን ትምህርታችን ሁላችን እንደምታስታውሱት በማቴዎስ ወንጌል ምራፍ አምስት ከቁጥር አንድ ጀምሮ ያለውን በአንድ ዕለት አምላካችን ኢየሱስ ክርስቶስ በተራራ ላይ ሆኖ ያስተማረውን ትምህርት የሰበከውን ስብከት መነሻ በማድረግ የተራራው ስብከት ቃለ እንደገና ደግሞ ወርቃማዎቹ ቃላት ተብለው የሚታወቁት እነዚህን እየተመለከትን ነበር የቅርቡን ለማስታወስ ታስታውሱ እንደሆነ የሚምሩ ብፁዓን ናቸው ይማራሉና የሚለውን ይዘን በሁለት ክፍል አይተነዋል የሚምሩ ምንድን ናቸው ብፁዋን ናቸው ንዑዳን ክቡራን የተመሰገኑ ናቸው ማለት ነው ብፁዋን ናቸው ማለት እና ይማራሉና እነሱም ደግሞ ምህረት ያገኛሉ ማለት የሚምሩ ማለት ምህረት በሶስት መደብ ይመደባል ብለን ዘርዝረን ነበር አንዱ ምህረት ስጋዊ የሚባል ነው እና ይሄ ቆርሶ ማጉረስ ቀዶ ማልበስ ቢበድሉ ማሩኝታ ቢበደሉ ደግሞ ይቅርታ ይባላል የበደለ ሰው ማረኝ ማለት አለበት አለ የተበደለ ደግሞ ይቅር በለኝ ማረኝ ሲባል ይቅርታ ማድረግ አለበት በጣም የገርማችሁ ግን አገላለጹና ጥበቡን ምህረት ስጋዊ አለ ከፍ ሲል ምህረት መንፈሳዊ አለ ከዛ ኋላ ከፍ ሲል ደግሞ ምዕረት ነፍሳዊ የሚባል አለ ከመንፈሳዊውም ከፍ ያለ ማለት ነፍሳዊ አለ እና እንግዲህ ማብላት ማጠጣት የተቸገረ መርዳት በዚህ ዓለም ላይ ይሄ ምረት ስጋዊ ይባላል ስጋዊ ስራ ነው ሰውን ምንጠቅመውም በችግሩ ስንረዳው ምንጠቅመው በስጋው ነው ተመልከቱ እኛም ደግሞ የምናካፍለው ካለን ስጋዊ ነገር ነው ለዛ ነው ምረት ስጋዊ የተባለው ማለት ነው የሚያስደንቀው በድለን ይቅርታ ብንጠይቅ ራሱ እኛ እንደ ሃይማኖታዊ ስራ እናደረገዋለን አይደል መንፈሳዊ ስራ ይሄ ግድ ነው አስፈላጊ ነገር ስለሆነ ደረጃው ገና ከፍ አላለም ሰው በድሎ ይቅርታ ካልጠየቀ ታዲያ መጪ ይቅርታ ሊጠይቅ ነው ከሰው የሚጠበቀው ከዛ በላይ ትሩፋት ነው ከበደለ ይቅርታ መጠየቅ አለበት እና ይሄ እንደውም ለወዳጅ ነው እና ሌላው ሰው ሲሆን ደግሞ ምላሹን እኮ ይሰጠዋል ከበደለ ሰው የሚበቀለው ሊሆን ይችላል ሊያስፈርድበት ይችላል ምን ለራሱ ሲል ይቅርታ መጠየቅ አለበት ማለት ነው እና ስለዚህ በድሎ ይቅርታ መጠየቅም ስጋዊ ነው ተበድሎም ይቅርታ ማድረግም ስጋዊ ነው አሁን እንደ ትልቅ ትሩፋት እንዳንቆጥረው በድለን ገና ከዛ በላይ ብዙ ይጠበቅብናል ለማለት እና የተቀመጠው የበደለም ይቅርታ ሲጠይቅ የተበደለም ይቅርታ ሲያደርግ ደረጃው ገና ስጋዊ ነው ማለት ነው ወደ መንፈሳዊ ደረጃ ገና ከፍ አላለም ማለት ነው እና ምረት መንፈሳዊ የሚባለው የበደለን ሰው ከበደሉ መመለስ ነው እውቀት የጎደለውን አስተምሮ ምክር ተግዛጽ የሚያስፈልገውን ያንን ሰጥቶ ክፉ ስራ መልካም መስሎት የሚኖረውን ሰው ከክፉ ስራ አላቆ ወደ መልካም በጎ ስራ መመለስ ማምጣት በኃጢአቱ እንዳይፈረድበት ማድረግ ወደ ክደት ወደ ኑፋቄ የሄደውን ወደ ሃይማኖት መመለስ ማለት ነው መክሮ አስተምሮ ይሄ ምን ይባላል ከፍ ያለ ስራ ነው ማለት ነው ከማብላት ከማጠጣት እንግዲህ መምከር ማስተማር ይበልጣል ማለት ነው ይሄ ደግሞ ጥርጥር የሌለበት ጉዳይ ነው እና ስለዚህ ይሄ ምህረት መንፈሳዊ ይባላል ምረት ነፍሳዊ ምንድን ነው ያልን እንደሆነ መጦተ ርህስ ነው ራስን እስከ መስጠት መድረስ ካለን ቆርሶ ማጉረስና ቀዶ ማልበስ ሳይሆን ካለን ማካፈል ሳይሆን ወይም ደግሞ ከምናውቀው ነገር በመምከር በማስተማር ከእውቀታችን ማካፈል ሳይሆን ራስን አሳልፎ መስጠት ስለ ሰው ብሎ ወደ ጭንቅ ወደ መከራ ወደ ስቃይ መግባት ማለት ነው እስከ መሞትም መድረስ መጦተርስ ማለት ራስን ስለሌላው አሳልፎ መስጠት ማለት ነው ይሄ በዋናነት አራያነቱ የአምላካችን የኢየሱስ ክርስቶስ ነው እሱ ስለ ራሳችን አሳልፎ ለእኛ ሲል እሱን ራሱን አሳልፎ ሰጥቷል ስለዚህ መሰረቱ የአምላካችን የፈጣሪያችን ስራ ነው ማለት አብነት የሆነው ይሄን ነው ስለዚህ የደረሱ የቻሉ የጎበዙ የበረቱ ይህን ያደርጉታል ማለት ነው ይህም በመጨረሻ ክፍለ ጊዜ ትምህርታችን ታስታውሱ እንደሆነ ሰው ቅዱሳኑን ዘርዝረናል ጠቅሰናል አብራርተናል ማለት ነው ራሳቸውን እስከ መስጠት የደረሱ አንደኛ ሊቀነቢያት ሙሴ ስለ ስለወገኑ ራሱን አሳልፎ እንዴት እንደሰጠና ከህይወት መጽሐፍ ደምስሰኝ ሰኝ እነዚህን ከምታጠፋ ብሎ ራሱን ቤዛ አድርጎ ልዋጭ አድርጎ እንዴት እንዳቀረበ አይተናል ልብ አምላክ ቅዱስ ዳዊትም እንዲሁ በተመሳሳይ ሁኔታ ህዝቦቹ ወገኖቹ እሱ ነው ነው ንጉስ ነው አባት ነው ህዝቡ ሲቀሰፍበች ራሱን አሳልፎ በመስጠት ማአት መቅሰፍት በእኔና በአባቴ ቤት ይሁን እኒህን ህዝቦች ማራቸው ብሎ ራሱን ልዋጭ አድርጎ ሰጥቷል ቅዱስ ጳውሎስም ደግሞ ስለ ህዝቤ ስለ ወገኔ ስለሆኑ በስጋ ወገኖቼ ስለሆኑ ስለ እስራኤል ከነሱ ተለይቼ እኔ በስጋ የተረገምኩ ሆን ዘንድ እጸልይ ነበር ብለዋል በሮም ምራፍ ዘጠኝ ላይ ሮሜ ምራፍ ዘጠኝ ላይ ይህን ቃል ተናግረዋል ብዙ ሐሳብ ብዙ ጭንቀት በውስጥ ያለብኝ ብሎ ነው የሚጀምረው ምራፉን ቅዱስ ጳውሎስ ይኸውም ደግሞ ስለ ወገኖች ስለ እስራኤል ነው እና ስንት ተስፋ ያላቸው በመጨረሻ ክርስቶስን አምነው ባለመቀበላቸው ምክንያት ከተስፋ ወጡ ቃል ኪዳን የነሱ ነበር ህግ የተሰራ ለነሱ ነበር አባቶች ለነሱ ነበሩ ነቢያት ለነሱ ነበሩ ነገስታት ለነሱ ነበሩ ሐላ ግን ክርስቶስን ተቃውሞ ከወንጌል ህግ ወጡ ስለዚህ እነሱን ምሮልኝ አስገብቷቸው እኔን የወጣው ብሆን የተረገምኩ እንድሆን ስለ እነሱ እጸልይ ነበር ብሎም ስለ እነሱ ከሆነ እኔ እንደው ብጣል ብሎ ማለት ነው የተረገምኩ ብሆን ብሎ እንዴት እንደማለደ አይተን ነበር ዛሬ የምንቀጥለው ከዚህ ትምህርት በመነሳት ነው ስለዚህ ምንም ሳይቸገሩ ምንም ሳይጎድልብን የምናደርገው በጎ ስራ ወይም ትሩፋት ቁጥር የለውም በእውነቱ እና አንድ ሰው ሰጠ ሲባል ከትርፉ ሲሰጥ አይደለም የሚጎድልበት ኖሮ መስጠት ሲችል ነው መስጠት የለመደም ይባል ጎበዝ የሚባል የሚበረታታ ማካፈል ያውቃል የሚባለው ምክንያቱም በአይምሮው በመንፈሱ እየታዘዘ ያደረገው ነው ይባላል እየተቸገረም ሲያደርግ ማለት ነው ከትርፎ ያደረገ ከማድረግ ውጭ ምን ስድል በእውነቱ የተረፈው እኮ የሚፈስ ነው የሚጣል እኮ ነው ጥሎት ሚሄደው ነው እኮ የሚቀር ነው ይህንን ከመስጠት ውጭ ምን አማራጭ አለ ይሄንንማ ካልሰጡ እንደውም ስስት ነው ግፍ ነው ያስፈርዳል የተረፈውን ካልሰጡ ነገር ግን ሰጪ ተብሎ ዋጋ ለመቀበል ደግሞ ለጋስ ቸር ደግ ለመባል ግን አካፍሎ ነው ከራስ ቀንሶ ነው መስጠት ደግሞ ራስን እስከ መስጠት ሲደረስ የበለጠ ትልቅ ዋጋ ያለው ነው አሁን ራሳቸውን አሳልፈው የሰጡ በከፍተኛ ማዕርግ ከደረሱ መንፈሳዊ ደረጃ አንድ ሁለት ደግሞ እንጠቅሳለን አንዱ አንጢላሪዎስ የተባለ ሰው ነው በመጽሐፋችን ተጠቅሷል ታሪኩም ተቀምጧል እና በትርጓሚ ወንጌል አንጢላሪዎስ የተባለ አንድ ሰው ነበር ይላል ባለጠጋ ነው ባለጠጋ ነው ግን ዘመኑ በሁለት ይከፈላል ማለት የቀደመ ህይወቱ ስስት ያለበት ሰው ነው ኋላ ተምሮ ነው ተለውጦ ነው ደግሞ ደግና ቸር የሆነው ሰው አይቀየርም አይባልም አይለወጥም አይባልም ማይለወጥ የለም ከተማረ እድል ካገኘ ማይለወጥ ሰው የለም ይህ ሰው መጀመሪያ ሀብት አለው ሀብት ቢኖረውም ደግሞ ስስት ያጠቃው ነበር እግዚአብሔር ደግሞ እያለው የሚሰስትን ሰው አይወድም እና ሰለስተ ግብራት አስቆረረት ነፍስ ሶስት ነገሮችን ነፍሴ ተጠየፈች ይላል ከእነዚህ ከሶስቱ ባይል ደንጻዊ ይላል ባለጠጋው ሁኖ ንፉግ ሰውን ተጠየፈች ይላል ባለጠጋ ሆኖ የሚነፍክ የማይሰጥ የማያካፍል ማለት ወንዘ ነዳይ እቡይ ይላለ ዳ ሆኖ ደግሞ በጣም ትቢተኛ የዳህ ትቢተኛ ማለት ወንዘ አረጋዊ ዘማዊ ሽማግሌ ሁኖ እድሜው ገፍቶ ትልቅ ሰው ሁኖ ሴሰኛ መንዝራውን ነፍሴ ተጠየፈች ይላል ተመልከቱ እና ስለዚህ ባለጠጋ ከሆኑ ለጋስ መሆን ግድ ነው ማለት ነው ካልሆነ ያስፈርዳል እንደ ነዌ መሆን ነው ነዌ በዛ ሁሉ ምቾቱ በራፉ ላይ የወደቀው ባለ ባለማሰቡ ምክንያት የደረሰበት በመጽሐፍ ቅዱስ ተመዝግበዋል በሉቃስ ወንጌል ስለዚህ ካለ መስጠት ያስፈልጋል ይህ ባለጠጋ ማን ይባላል ብያቸዋል አንጢላሪዎስ ይባላል አለው ግን አይሰጥም እና አንድ ቀን ነዳያን እያዩት ይህ ባለጠጋ ንፉግ ነው ጨካይ ነው ይላሉ ማለት ነው እንዲህ ሲባባሉ የለም አለ ከመካከላቸው አንደኛው እኔ ግን ብሄድ ምን ንፉግ ብትሉ ተቀብዮ መጣለሁ ለምኜ ተቀብዮ መጣል በጭራሽ አይሰጥህም አያደርገው ማሉት ማለት ቢያደርገውስ ምን ታደርጉልኛላችሁ ተቀብዮ ብመጣ ምን ትሰጡኛላችሁ ብለው ውርርድ ውስጥ ገባ ማለት ነው ይህን እንሰጣለን አሉት እሺ አለ አመች አይቶ እንዳይከለክለው አድርጎ ሊመገብ በሚልበት ሰዓት አሳቻ ሰዓት ጠብቆ ሄደበት እና እንደው ተርበዋል አቅርቦ አዘጋጅቶ እበላለው ብሎ ሲያስብ ደርሶ ስመ እግዚአብሔር ጠራበት ተመልከቱ እንደው መቼም ሃይማኖት ያለው ሰው በዚህ አይነት ሁኔታ የለኝም እንዳይል አቅርቦ ዘርግቶ በተቀመጠ እንደ ስለ እግዚአብሔር ሲባል ተመልከቱ ምን ያለ ለካፊ እንደማለት ብስጭት ብሎ ያለውን ነገር ገልብጦ ወረወረበት ላዩ ዳቦን ተመልከቱ ሚበላውን ከነ ማስቀመጫው እንዲህ አድርጎ ሲወረውርበት መታው ነዳዩን ያን ዳህ አመጣው ደም ደምቷል እስኪ ደማ ድረስ ነው የሰነዘረበት አንዳንድ ሰው እንዲሁ ብስጩ ነው ተመልከቱ አሁን እንግዲህ የቸገረው ሰው መጥቶ ስለ እግዚአብሔር ስጠኝ ለግሰኝ ካለ ይህን ለራሴ ነው ያስኩት አልሰጥም ያባት ነው ካለው ያድርስህ እግዚአብሔር እስቲ አንድ ነገር ነው ማካፈል ሲቻል አካፍሎ መስጠት ሌላ ነገር ነው ብስጭቱ ዱላው እርግማን ስድቡ ምን አመጣው ይሄ ጠባይኛ ዘንድ የለም አይባልም እና የቆየ ብሶትና ብስጭት ውስጣችን ይኖርና በምን እንደምናወጣው አይታወቅም አንድ ቦታ ላይ ግንፍል ይላል ማለት እና እንዲህ አደረገ በጣም የሚገርማችሁ የዳሃ ግን ከዚያ ከተወረወረለት አንስቶ ጎርሶ ደሙንም አብሶ ጠራርጎ ለምልክት ደግሞ ተቀብዬ መጣው ካለ ማሳየት አለበት ይዞ የመጣውን አይደለም ያንን ደግሞ አስቀርቶ ይዞ ሄደ ተቀብዬ መጣዋል ውርርዱን ምን አደረገ ማለት ነው አሸነፈ ረታ ማለት ነው ይህ እንዲሆነ መቼም ጊዜ አልፍም አይባልም? ይህ ሰው ደግሞ ውሎ በመኝታው ሰዓት ህልም ያያል በህልሙ ሞቶ ነው የሚያየው ተመልከቱ ሞቶ ነው ህልም የሚያልመው እና መላእክት ነፍሱን ይዘዋት ሲሄዱ አጋንንት ደግሞ መላእክት ጽልመት ደግሞ የተከተሉ ይህችማ ነፍስ የኛ ናት አምጧት እንጂ ወዴት ትወስዷት አላችሁ ይላሉ ማለት ነው መላእክት ደግሞ ምን ነው ምን አግኝታችሁበት ነው ጨካይኗ ንፉግ ነው ይላሉ አጋንንት አይ ንፉግም አይደለም ለግሶ ሰጥቶ ይላሉ መላእክት ደግሞ በነፍስ ሙግት ነው በላይ በሰማይ ተመልከት አጋንንት ደግሞ ምን ይላል መታው እንጂ ደግሞ መይሰጠው አሁን እሱ መስጠት ያውቃል መታው እንጂ ክርክር ሆነ መላእክት ምን አሉ አይ የእኛም የእናንተ ብ ሊሆን አይችልም ይህን መመስከር ያለበት ያ ድሃ ነው ይመስከር ራሱ ሰጠኝ ካለ ተሰጥቶታል መታኝ ካለ ተማቷል ማለት ነው ያ ዳሁ ይመስከረ ጠሩት ዳሁ መጥቶ ሲጠራና ሲጠየቅ ይህ ሰው ሰጠህ ወይስ መታ ሲባል ገና እንዳየው እንጂ ኦ ባይላል አንተ ባለ ጠጋ አምፅ ከኑ ዝ አመጡ እዚ እንዴ እዚያ ነበርክ ከመቸው ሞትክ ነው ኮ እና ኢታ ደም ምፅና ረሃብ ወረብ ወርክቢ ረሃብ የ ፀንቶ ስለነበረ እመሜና ደሜን ኣላወቅኩም ይቱ በለጠ ማለት ነው ከረሃቡ ጽናት የተነሳ ህመም እና ደም አልታወቀኝም ለሱ ጉዳ አልሰጠውትም ማለት ኮ ነው ቁም ነገር አደለም ዋናው ማግኘቴ ነው ነው ምበላውን እንኳን አገኘው አለ ማለት ነው ያዳ ይኸው መሰከረ አሉና መላእክት ነፍሱን ይዘው ሄዱ መቼም ሌሊት ያልፋል ሌሊቱ ሲያልፍ ከእንቅልፉ ሲነቃ ያየው ለካ ህልም ነው እንዴ እንደው ሳላስብ ባደረግኩት እንደ ጽድቁ ነው የተቆጠረልኝ ካወቁበት ለካ ገንዘብ ቢሰጡት ቢመፀውትት ዋጋ አለዋ አለና ከዚያ በኋላ በዚች እልም ተመክሮ ለጠቢብ ሰው አንዲት ቃል ትበቃለች ተግሳ ጽኖት ትምህርት ሆኖት በቃ ለጋስ ሆነ ስራው መስጠት ብቻ ሆነ አልቆ ያለው እስኪቸገር ድረስ ደሃ እስኪሆን ድረስ ራሱ ደሃ እስኪሆን ድረስ ያለውን ሁሉ ወደ መስጠት ሄደ ማለት መለገስ ነው መስጠት ነው ማድረግ ነው በቃ እና በሩቅ ያሉ ዝናውን ሰምተው ረ እንዴት ያለ ለጋስ ተነስተዋል ቢሰጣ አልቅበት እየተባለ እየተጠራሩ ዶኸች እየተተለተሉ መምጣት ጀመሩ ማለት እንግዲህ ገንዘብ ማለቁ አይቀርም ሰጠ ሰጠና ሲጨርስ የደረሱ ነዳያን ስጠን እንጂ ከየታ ትሰጣለ ቢሉ መጣን ከሩቅ ሀገር ብዙ ደክመናል ተርበናል ተጠምተናል ስንቃችንንም ጨርሰናል ምን ልንሆን ነው አሉት ስጠን እንጂ አይ እኔ ስ ሰጥቼ ጨርሻለሁ አ ግን የሚሰጥ ሰው እኮ ከሌለው የመስጠት ግን ሀሳብ አለሁ ባይኖረው እንኳ የማይሰጥ ሰው ቢኖረውም መስጠትን አስብም ባይኖረውም አያስበው ይህ ሰው ምን አለ አወጣ አወረደና እኔ ምሰጣችሁ የለኝም ገንዘብ ግን ሳላወጣላችሁ አልቀርም ብትሸጡኝስ አላቸው የዚያን ጊዜ ሰው ጉልበቱ ይፈለጋል በገንዘብ ይሸጣል ሸጡኝና ተጠቀሙ ተካፈሏል በሰላሳ ወቄት ሸጡት ይላል መቼም ድሃም ምረት የለው በእውነቱና አልቦሙ ምረት ለንዳል የሚል ቃል እናገኛለን እና ሰው ሲቸገር እንደዚህ በሌላው ደግሞ መጨከኑ እሱን አሳልፈው ሰጥተው ለዚያ ለዚያማ እኛም ጉልበት አለን ወይም ደግሞ ለምን አንተስ ቢሆን ነፍስ አለ አይደለም ወይ ሳይሉ ማለት ተሸጠ ሱ ሄደ ሱ በተሸጠበት እነሱ ገንዘባቸውን ነስተው ይዘው ሄዱ እና በሄደበት አገልጋይ ሆነ መጀመ ተሽጦ አደለም ስራ መስራት አለበት አገልጋይ ሆነ መስራት እና ይገርማቸዋል ሲያርስ ይውላል ሲያርስ ይውላል ስራ ሲሰራ እና ከብቶቹን በማታ ዓለም ውሃ አፍልቆ ያጠጣቸዋል ሳር ያበላቸዋል ሌላ ስራ ይሰራ እነሱ መሰማራት ነበረባቸው አይደለም ከብ እንዲ ያደረገ ለበጎች ወተት እንዲያል ሲታዘዝ ሲያልብ ደም ይወጣው ነበረ ይላል ወተት አይታለብም ነበር ለምንድን ነው መጽሐፍ የሰውየውን መንፈሳዊነት እንዲያውቁ እያዘዛችሁት እያገለገላችሁ ያለው ሰው እናንተ የምታገለግሉት ሰው ነበር አላወቃችሁትም እንጂ በሱ ለመረዳት ለመጠቀም የበቃችሁ አይደላችሁም ለማለት ለገቢረ ተአምራት ነው ይሄ የሆን የነበረው እና ብዙ ተአምር ሲያደርግ እየተመለከቱ እያዩ በዚህ ሲደነቁ ማለት ነው እንደገና ደግሞ ከተወለደ ጀምሮ ማይሰማ የማይናገር ልጅ ነበረ ያንን እፍ ብሎ ፈወሰው ነው። የበለጠ ዝናው የወጣ የጨመረ ሲመጣና ሰዎች በስራው መደነቅ ሲጀምሩ እየተሳሳቡም ወደ ሲመጡ ቦታውን ለቆ ተሰወረ ጠፋ ማነው ስሙ ብያቸዋለ ይ እና ምህረት ነፍሳዊ ማለት ራስን አሳልፎ መስጠት ነው ይህ ሰው ገንዘብ ፈልገው ተቸግረው ለመጡ ሰዎች እነሱ ገንዘብ ነው የሚያገኙት እሱ ግን የሚያጣውን የሚጎዳውን የሚደክመውን ድካም የሚሰቃየውን የሚጨከንበትን እናስብ ማለት ነው በባርነት ሲሸጥ ያን ያህል ዋጋ ከፍሎ እነሱ ለለት ሲሳይ ነው ኮ አደለ ሰላሳ ወቄት እንግዲህ ምን ያህል ነዳ ናቸው ምን ያህል ይደርሳቸዋል ምን ያህልስ ያ ገንዘብ ይረዳቸዋል ያገለግላቸዋል እና ራሱን እንዲ አድርጎ አሳልፎ ሰጠ ነው አንዳንድ ሰው ለትልቅም ሰው ይሁን ለትንሽም ሰው ይሁን ለዳም ለባለጠጋም ቢሆን ማለት ነው ሰው ማስደሰትና የፈለገውን እንዲያገኝ ማድረግ በጣም ስለሚያስደስታቸው በጎውን ስራ ለሌላው ሰው በጣም መለስተኛና ትንሽ ፍላጎት እነሱ ግን ጉድጓድ ግቡ ብትሏቸው እሳት ግቡ ብትሏቸው የሚገቡ ሰዎች አሉ በጣም ከፍተኛ ሪስክ ያለውን ነገር የሚወስዱ ሰዎች ማለት አሁን ለቅዱስ ዳዊት የቤተሌም ውሃ ሲናፍቀው ወታደሮቹ ምን አደረጉ ነው የሚለው መጽሐፍ ብድግ ብለው ሄደው ሊጠጣ የወደደውን ውሃ ተዋግተው እኮ ነው ያመጡለት ውሃ እኳ አደለም ግን እንደው እንደው አንዳንድ ሰው ውሃ እያለ ቀዝቃዛ ውሃ ይላል አይደል ይሄም ውሃ ሳይጠፋ ማለት ነው ቀዝቃዛ ውሃ እንደው የፍሪጅ ቢኖር ሊል ይችላል ይሄ እንግዲህ እኮ ሲሞላ ካለ የሚጠየቅ ጥያቄ ነው ውሃ ሳይጠፋ አይደለም እንዴ አዎ ማለት እንደው ደግሞ እንደ የታጠነ ቢሆን ማዕዛ ያለው እንስራው ጋኑ እንደሱ ውሃ ናፈቀኝ ቢል ማለት ነው ይሄ እኮ በጣም ትርፍ ፍላጎት ነው ክርስቲያኖች ውሃ ከተገኘ ንጹ ውሃ ከሱ በላይ ቅንጦት አይደለም እንዴ ሌላው ቢሆን አይጠላም ግን ይሄ ቅንጦት እንዲላለ ቅንጦት ሰው ህይወት መገበር አለበት አሁን ከቤተሌ ምንጭ ውሃ መጠጣት ናፈቅ አማረኝ አለ ዳዊት እንዴ የማንጌታ ውሃ እየናፈቀው አሉ ንሱ ብድግ ብለ እንዲህ ያሉ ሰዎች አሉ ሌላውም አገልገል እኮ ሌላ አይደለም በመሰረታዊ ፍላጎቱማ ካረዳ ነው ለማስታመም ለህክምና ካረዳ ነው ይሄ በጣም እንዴት ያለ ግፍ ነው የሚሆነው በእውነቱ እየራበው እየጠማው እየተሰቃየ ለሞት እያጣጣረ ሰው ካልተረዳ ወድቆ ተጎሳቅሎ ካልተረዳ ማን ሊረዳ ነው መስጠትማ ማድረግ የለመደ ሌላችሁ ፈልጌ ነው ማድረግ የለመደ እንኳን ሰው እየተሰቃየ አይቶ ሊያል ነው እንደዚህ አይነቱ አልፎ ላይ ይቅርና አንዳንድ ሰዎች ይህ አማረኝ ያሉትን ሁሉ ለመስጠት ዝግጁ ይሆናል ማለት ያውም ዋጋ እየከፈለ ማለት እና ለዳዊት እንዳደረጉት አሁን ሰዎች ተመልከቱ ይህ ባለጠገ ይሰጣል ሲሏቸው መጡ እሱ ራሱን አሳልፎ እስከ መሸጥ ድረስ ደርሶ ማለት ለንጉሥ ዳዊትም ደሞ ጦርነት ገብተው የተያዘ ቦታ አስለቅቀው ተዋግተው ውሃ ለማምጣት እኮ ነው መሬቱንም አይደለም የፈለጉት ርስቱንም አይደለም የፈለጉት ውሃው ከዚያ ቀርቶ ለመምጣት ይህም ያስደንቅ ነው በእውነት ስለዚህ እኛ ፈጣሪያችን የሚፈልገውን ከኛ ለማድረግ ምን ያህል ርቀት እንጓዛለን ምን ያህል ዋጋ እንከፍላለን ምን ያህል ሰማእትነት እንቀበላለን እግዚአብሔር የሚወደውን ለመስራት እና እግዚአብሔርን ለማስደሰት በዙሪያችን ያሉ ሰዎች እንዲደሰቱ ምን ያህል በጎን ስራ ለመስራት ዋጋ እንከፍላለን እና እኛ ማንኛውም እንኳን ችግርን ልንጋፈጥ የታወቀና የታመነ ችግርን ይቅርና አጠራጣሪ ነገር እንኳን ካለ ይህን ኃላፊነት አልወስድም ሊሆንም ላይሆንም የሚችል ይህን ኃላፊነት አልወስድም ብለን ብዙ መልካም ነገር ያልፈናል ሳንሰራ ማለት ነው እና ራስን አሳልፎ መስጠት ዋጋ ከፍሎ ሰውን የሚያሻውን ነገር ማድረግ መርዳት ለሰው እና በእውነት የእኛ ሰው ማህበረሰባችን በሃይማኖት ትምህርት አይምሮ መበልጸግ አለብን መሰልጠን አለበት ሌላ እኳ አይደለም በእውነት ሰው በአገሩ እየኖረ ስራ ተቀጥሮ ደሞዝ እየተከፈለው የሚሰጠውን አገልግሎት ስቲ እዩ አያስደንቅም ደሞ እንጀራ የሚበላበትን ስራ ራሱ ዋጋ የሚያገኝበትን ስራ እንኳን ይህንን አሳምሬ ብሰራ ተገልጋዮችን ደስ አሰኛል ማገለግለው ማኅበረሰቤን ነው የራሴን የግድ ሰው መራብ መጠማት የለበት አገልግሎት ፈልጎ ከመጣ አንዠቱ መቃጠል የለበትም ተመልከቱ ሌላ ትርፍ ዋጋ እንዲያወጣ መጠየቅ የለበት ለሊና ተብሎ መሰራት አለበት የሃይማኖት ትምህርት እኮኛ ሌላ ስለሚመስለን እኮ ነው ሌላ ይመስልናል ተመልከቱ እንደ ቤተ ክርስቲያን ቅጽሩ ውስጥ ካልተሰራ አንድ ስራ መንፈሳዊ አይመስልንም እኛ ቢሮ ውስጥ መንፈሳዊ ስራ አለ በእውነት ማድረግ ነው ያንን ማንም እንዳይቆም ዝናብ እንዳይዘንብበት ፀሐይ እንዳይወርድበት ማድረግ ያስፈልጋል እንዴት አድርገን ስራችን ማቀላጠፍ እንዳለብን ማህበረሰቡ የሚፈልገውን አገልግሎት እንዴት ማግኘት እንዳለበት ሰው ለመርዳት ፍላጎት ያለው ሰው ነው ይሄን የሚያደርገው ካልሆነ ያላግጠን ያውም ደግሞ ግዴታው ሆኖ ያን አገልግሎት መስጠት ያውም እንጀራ እየተበላበት ምጽዋት ያልሆነ አገልግሎት ከራስ ያልሆነ አገልግሎት ግዴታ የሆነ ስራ እንኳ ሰው አይሰራ ሰው ለመርዳት ይሄ በእውነት አይምሮ ይነካል እና የሃይማኖት ዝንባሌያችን እና ትምህርታችን እውቀታችንም ምን ያህል መንገድ እየሳተ እንደሆነ ምንረዳው በዚህ አይነት ጠባያችን ተንሻፎ በማደግ ይህ ትክክል አይደለም በእውነት ማንኛውም ሰው ከቤቱ እናት አባቱን ወገኑን ቤተሰቡን ከመርዳት መጀመር አለበት ከዚያ በኋላ አብረው በቅርብ ያሉትን የስራ ባልደረቦቹን አብረውት የሚማሩትን ሰዎች አገልግሎት ላይ የሚሳተፉ ለመርዳት መፋጠን አለበት ማንኛውንም ማህበረሰብ ለመርዳት በችግሩ መንቃት አለበት ይህን በማድረጉ ደግሞ መደሰት አለበት ደሞስ ሌላ ጉዳይ ነው እግዚአብሔርም ያይልኛል ማለት ያስፈልጋል ደግሞ ይቆጠራል በእውነት በደም የሚያገለግል ሰው አይሾምም አይሸለምም በሰው አይወደድም ተመልከቱ ሰው አይደሰትበትም በችግሩ ሰዓት አይደርስለትም እንደዚህም ሰርቶ መቼም በመስሪያ ቤቱ አካባቢ እኮ ላይሾም እንደውም አይበላ ያስበላ ምን አይል እየተባለ አንድ ጊዜ ሲስተም ውስጥ ጊዜ ድረስ ተወዳጅም ላይሆን ይችላል ግን እግዚአብሔር ያያል ሌላውም ማህበረሰብ ያያል በመስሪያ ቤት ያላገኘውን ዋጋ በእግዚአብሔር ዘንድ ያገኘዋል በማህበረሰቡ ዘንድ ያገኘዋል እግዚአብሔር ይለውጥለታል በሌላ መንገድ ይከፍለዋል ይከፍላል እግዚአብሔር ይህን ማወቅ ያስፈልጋል እና እግዚአብሔር በምን ያስተምረን አሁን ይሄ ሰው በህልም ድል የተማረው ምን አይነት እድለኛ ሰው ነው ግን ደግሞ ከሱኛ እንበልጣለን ስንት የህይወት ልምድ አለን ከህልም በላይ ከህልም በላይ ስንት ተጨባጭ ጥሩ የሰራ ሰው ሲመሰገን ከፍ ሲል ክፉ የሰራ ሰው ለጊዜው የተጠቀመ መስሎት ኋላ ሲዋረድ ሲወድቅ ስንት ልምድ አለን በህይወታችን በራሳችን ህይወትስ በክፋታችን ስንያዝ በመልካም ስራችን ደግሞ እግዚአብሔር አይቶ ዋጋ ሲከፍልን በክፉ ስራችን ደግሞ ስንደነግጥ ስንፈራ በራሳችን ይወድ ብዙ ልምድ ይኖረናል። ክፋት ምን ያህል መጥፎ ነገር እንደሆነ ማለት ነው እግዚአብሔር ታዲያ በምን ያስተምረን ይሄ እኮ የህይወቱ ጣውረድ ነው እኮ ትምህርት የሚባል ሌላ እኳ አደለም በእውነቱ እና እግዚአብሔር ሁልጊዜ ፍርዱን ስራውን ስላላቋረጠ ያሳየናል በሌላው ሁሉ ያሳየናል በራሳችን ህይወት በህይወት ልምዳችን ያሳየናል ያንን ትምህርት እያደረግን ወደ አይምሯችን ወደ ልባችን እያስገባን ራሳችንን እየመከርንበት ህይወታችን እየለወጥንበት መምጣት አለብን ማለት ይሄ ሲሆን ነው የምንጠቀመው በእውነት እና ታዲያ እንደ ማህበረሰብም እንሻሻላለን እንለወጣለን ለሁሉ መድረስ አለበት እንዲ ያለው መልእክት ወደ ልባችን መግባት አለበት እና ይህ አንጤላሪዎስ በህልም ባየው ህይወቱ ተቀየረ የበቃ ሰው ሆኖ ድዊ የሚፈውስ እፍ ብሎ ዲዳ ደንቆሮ የሚያድን እፍ ብሎ እንዲ ያለ ብቃት ላይ ደረሰ ሰውሆን በህልም ተምሮ እና እኛ ስንት ቃል እግዚአብሔር ፈሰሰብን ስንቱን ተማርን ስንቱን ሰማን ስንት መጽሐፍት አነበብን ስንት ጊዜ ጸለይን ስንት ታምር ተደረገል በእውነት እና ይሄን ማስተዋል ያስፈልጋል እና ልክ እንዲህ እንደ ስም ደግሞ በተመሳሳይ ሁኔታ አንድ እህው ቅዱስ የተባለ ሰው ነበር እና እንግዲህ መጠሪያ ስም ይኖረው ይሆናል በመጽሐፍ ግን ቅዱሱ ወንድም የተቀደሰ ወንድም ማለት ነው እህው ቅዱስ ማለት እና በዚህ ሁኔታ ነው በዚህ አጠራር ነው የታወቀው ለማለት ነው በትርጓሚያችን ላይ እና እንደ እህው ቅዱስ ይላል መጦተርስ ማለት እንደዚህ ሰው ነው ይልና ነው ታሪኩን የሚያመጣው ታሪኩ ምን እንደሆነ እንመልከት ማለት ነው ከአሕዛብ ጋራ የምትጎራበት አገር አለች የዚያ ሊቀጳጳስ ኤጲስቆጶስ የነበረ ሰው ነው ይሄ እህው ቅዱስ መንፈሳዊ ሰው ነው የሃይማኖት አባት ነው ማለት ነው እና እነዚያ አህዛብ እየመጡ ክርስቲያኖቹን ያጠቋቸዋል ብዙ ጊዜ ከዚያ ሰውም እየማረኩ ይወስዳሉ ሲበረቱ ሲበረቱ መቼም ድንበር ላይ ብዙ ጊዜ ግጭት ያለ ነው የታወቀ ነው በየትኛውም ሀገር ድንበር የሚጋሩ ሀገራት እርስ በርስ በትንሹም በትልቁም መናቆር አለ ማለት ነው ስለዚህ እነዚያ አሕዛብ ከክርስቲያኖች ወገን ያሸነፉትን የማረኩትን ይወስዳሉ ይሄ ደግሞ ኤጲስቆጶስ ነው ሌላ ነገር ማድረግ ባይቻለው ምን ያደርግ ነበረ ገንዘብ እየሰጠ እየከፈለ ማለት ነው ያስለቅቃል ተማርከው የሄዱትን ክርስቲያኖች ገንዘብ ሲከፍልላቸው ይለቋቸዋል በገንዘብ ያስፈታቸዋል ማለት ነው የታሰሩትን እና ምርኮኞቹን በገንዘብ ምን ያደረጋል ያስ ትልቅ ስራ ነው መንፈሳዊ ስራ ነው መጀመሪያ ተመልከቱ ይሄ ምህረት ስጋዊ ተመልከቱ ማለት ነው በዚህ አባት የመጀመሪያ ሥራው ምንድን ነው ምህረት ስጋዊ ነው የታሰሩትን ተማርከው የሄዱትን ገንዘብ እየሰጠ ያስተባበረ ሊሆን ይችላል ከራሱ ሊሆን ይችላል ባገኘው እያደረገ ገንዘብ እየሰጠ ያስለቀቃቸዋል ይሄ ምን ውስጥ ይገባል ምህረት ስጋዊ እንዲየሰራ ቆየ ከዚያ በኋላ አንዲት ደሃ ልጇ ተማረከባት እና የሚሰራውን ስራ ስለምታቅ መጥታ እርዳኝ አለች ቀደም ሲል እንደተረክነው ታሪክ ሁሉ በዚህ ወቅት ገንዘብ የለውም እና አሁን ገንዘብ የለኝም እንደ ሌሎቹ ገንዘብ ሰጥቼ እንዳላስለቅቅልሽ ምን ይሻላል አላት አይ ምን ሆነ አለው ቢቸግረኝ ነው መጥቼ ማስቸግር አለችና ጭንቀቷን አዋየችው እንግዲያውስ የምሰጠው ገንዘብ ስለሌለኝ ለልጅሽ ልዋጭ ልሁን እኔን ይውሰዱና ልጅሽን ይመልሱልሽ ፈቃደኞች ከሆኑ ይላታል ይሄ ውይይት ሲደረግ እሺ ብለው የእሷን ልጅ መልሰው እሱን ወሰዱት ማለት ነው ተመልከቱ እና ሄዶ እዚያ ይሄ ራሱን ልዋጭ አድርጎ ሲሰጥ ምህረት ነፍሳዊ ደረጃ ደረሰ ማለት ነው ከምህረት ስጋዊ ዘሎ ነው እንደው አይደል ተመልከቱ ከምህረት ስጋዊ ወደ ምህረት መንፈሳ አይደለም ወደ ምህረት ነፍሳዊ ከፍ ወደ ለማድረግ ደረሰ ለምን ራሱና አሳልፎ ነው አይሰጠው ልዋጭ አድርጎ እንደዚያ እኔ ይውሰዱና ያንችን ልጅ ይልቀቁልሻለ ራሱን ለባርነት ሌላውን ነጻ አውጥቶ ራሱን ለባርነት እዚያ እዚያ ስራ ይሰራል የታዘዘውን ራሱን ዝቅ አድርጎ ተዋርዶ መከራውን እያየ ያገለግላል መንፈሳዊ ሰው ነው የበቃ ሰው ነው ከዚያ የዚያ አገር ሹም የንጉሱ ልጅ ታመመና ሞተ ታሞ ሞተበት ንጉሱ ከመጠን በላይ አዘነ በልጁ ሞት ሄደና ልጅህን ባስነሳል ምን ታደረግልኛል አሉ ከሞት ምን አደርግልሃለሁ ይሄማ አይሆንም እንጂ ከሆነ ልጅን ካስነሳልኝ የመንግስቴንም እኩሌታ ቢሆን እሰጠለን የመንግስትን እኩሌታ አልፈልግም ምን ያል እንሳ ምን ትፈልጋለን ከእኔ አስቀድሞ የተማረኩትን ተመልከቱ በእኔም ጊዜ የተማረኩትን ሁሉ ምርኮኞች ልቀቅልኝ ነፃ አውጣልኝ አሉ ይሄ ቀላል ነው ከቀደመው እንደው የሚቀለኝ ይሄ ነው አንተ ብቻ ልጅን አስነሳልኝ አሉ እሺ አለ ያ የሞተ ልጁን አስነሳለት ሲያስነሳለት ከዚህ ሰው ከእህው ቅዱስ ማለት ነው በፊት ተማርከው ተገዘው የነበሩ እንደገና ደግሞ ከሱም በኋላ እሱም ደግሞ እዚያ ከሄደና በባርነት ማገልገል ከጀመረ በኋላም ደግሞ እንደዛው እየተጋዙ የመጡ ብዙዎች ነበሩና በባርነት ይኖሩ የነበር እነሱን ሁሉ ጠቅሎ ለቀቀለት ተመልከቱ እንዲህ አድርጎ ነፃ አስወጥቶ በግዞት የነበሩ በራርነት የነበሩ ስረኞችን ነፃ አውጥቶ ይዞ ወደ አገራቸው እና ራሱን እንዴት አድርጎ እንደሰጠ እግዚአብሔርም ከእሱ ጋር አብሮት እንደሄደ ምን አይነት ታምር እንዳደረገለት ራሱን አሳልፎ የመስጠት ብቃቱ በደረጃ እንዴት እንደደረሰ ታሪክ ውስጥ ምናየው ማለት ነው ሰው ሲሰጥ መስጠት ያድጋል አላለም መስጠት እኮ የሚማሩት ነው መስጠት ጸጋ ነው መስጠት የሚለማመዱት ነው ብለናል አደንም በትምህርታችን ስለዚህ ይህ ሰው ሲሰጥ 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 ራስን ለመስጠት የሚያስችል መንፈሳዊ ቁርጠኝነት አገኘ ማለት ነው ጨከን ያለሆን ማለት እና ስለዚህ ስንማር እና የተማርነውን ማድረግ ስንጀምር በጸጋ ላይ ጸጋ እየተጨመረልን መንፈሳዊ ስራችን እያደገ ነው የሚመጣው እየበረታን እየጠነከርን ነው ምንወጣ እና ይህንም እናየው ሰው ጸሎት እንኳ ሲጀምር በትንሹ ጀማሪ ከሆነ የመጀመሪያ ቀን ጸሎት እንዴት ፍዳ ያሳያል ተከታታይም ጸሎቶች አይደል በዚያ በጀማሪነታችን ጸሎት እንዴት መከራ ይታይበታል ማስቀደስ እንደዚሁ መጾም እንደዚሁ ነው ግን ሰው ጾምን ጸሎትን እየተለማመደው ሲመጣ እየቀለለው ይመጣል እየቀለለው የሚመጣው ስል እየተለማመደው ስለሚመጣ ብቻ አድርገን ማሰብ የለብንም አጋንንቱን ድል እያደረገ እግዚአብሔር ደግሞ ኃይል እያለበሰው ጸጋ እያገኘ ያ ጸጋ እያበረታው እያበረታው ነው የሚመጣው ሰው እየገፋ በሄደ ቁጥር በአንድ መንፈሳዊ ስራ ላይ እንዲ እየጠነከረ እየጠነከረ ነው የሚመጣ መጠንከር ያስፈልጋል ማለት መበርታት ያስፈልጋል በጎ ነገር ላይ ይሰጣል ሰው ሲሰጥም እንደዚሁ ደግሞ ብዙ የሚሰጠውን እግዚአብሔር ይሰጠዋል እና ሰጪም ተቀባይም ራሱ ባለቤቱ ነው እና ዘያአሲ ተወካፊ የሚሰጥ በሰጪ አድሮ የሚሰጥ በተቀባይ አድሮ የሚቀበል ድሆች እኮ የእሱ እኮ ወኪሎች ናቸው በምድር ላይ እና ልዳህ ያደረገ ለእግዚአብሔር ያደረገ የሚባል ያለ ምክንያት አይደለም ካላደረግንም ደግሞ ተርቢ አላበላችሁኝም አላጠጣችሁኝም የሚለው በድሆቹ ቦታ ሆኖ እኮ በእነሱ የሚቀበለን እሱ ስለሆነ ነው ለዳሃ ያደረገ ለእግዚአብሔር አደረገ ለተቸገረ ያደረገ ለእግዚአብሔር አደረገ ተመልከቱ እንደገና ደግሞ በሚያደርገው በሚሰጠውም ሰው ደግሞ ሰጭ የሚሆን እሱ ነው የእግዚአብሔር ቸርነት በእውነቱ እና ስለዚህ ይህን አስቦ ባለ ነገር ባለን ጉልበት ማገልገል እግዚአብሔርን ማገልገል ማኅበረሰብን ማገልገል ቤተክርስቲያንን ማገልገል ባለን እውቀት ማገልገል ባለን ሀብት ገንዘብ ማገልገል ስራ መስራት ያስፈልጋል ማለት ነው እና ይህንም እናደርግ ሲሆን ከእግዚአብሔር ብዙ ዋጋ ክብር እናገኛ ካልሆነ ደግሞ ራሳችን ብዙ ይጎድልብናል በእውነቱ እና ሰው ምንም ቢሰበስብ በቀዳዳ ከረጢት ያኖረው ዘንድ ደሞስ ተቀበለ ላ መጽሐፍ እና ያልተባረከ ከሆነ ከእግዚአብሔር ጋር ካልሆነ የምንጠቀምበት አይሆንም ይህን ከግምቶስ ማስገባት ያስፈልጋልእና። ስለዚህ ምህረት ነፍሳዊ ራስን አሳልፎ ምን ማድረግ ነው ይላል መስጠት ነው ይላል እና የሚምሩ ምንድን ናቸው ይላል ብፅዋን ናቸው አንድ ነጥብ ስለሚቀረን አካተን ትምህርታችንን ይህንን ንዑስ ርዕስ እናጠቃለሁ ሌላው የሚምሩ ብፅዋን ናቸው የሚለውን እንግዲህ ለመምህራን ይተረጎማል በማስተማር በመምከር ምረት መንፈሳዊ እያደረጉ ነው የተሰየሙ መምህራንን ብቻ ማለታችን አይደለም ማንኛውም ሰው ሌላው ሰው በስህተት መንገድ ሲጓዝ እስካየ የመምከር የማስተማር መንገድ የማሳየት ኃላፊነት አለበት ይህን ካደረገ ማህሪ ነው ደግሞ እግዚአብሔር እሱንም ይምረዋል እኛም ሳናውቅ የምንሳሳተዋለን የሚመልሰንን እግዚአብሔር ያዘጋጅልናል ማለት ነው ይምረናል ማለት እኛ ሌላውን ከረዳን እግዚአብሔር ደግሞ እኛ ሲጨልምብን የሚያበራልን ያዝልናል ማለት ነው እኛ የተቸገረውን ስንረዳው እኛም ሰው ስለሆን መቸገራችን አይቀርም ስንቸግር ደግሞ እግዚአብሔር የሚረዳንን ያዘጋጅልናል ማለት ነው ስለዚህ የሚምሩ ይማራሉ ማለት ይሄ ነው ይቅርታ ደግሞ የበደለን ሰው ብናደርግለት እኛም ደግሞ እንበድላለን እግዚአብሔር እሱ ራሱ ይቅርታ ያደርግልናል ደሞ የሚምሩ ይማራሉ ስለዚህ ይሄ እና በመጨረሻ ሲጠቃለል የሚጠቃለለው አበነፍስ መሐሪ መሆን አለበት ይሄ ለካህናትና ለአበነፍስ እንዴት ያለ ተስፋ እንደሆነ በእውነት እና ይሄ እንዲ እንዲ ያለውን ስናስብ እንኳን ቄስ ሆን ያሰኛል በእውነት እና አበነፍስ ነፍስ ከሆነ ደግ ከሆነ በእግዚአብሔር አይን በእግዚአብሔር ጆሮ ነው ኮ የካህን አቀማመጥ ውክልናው ይሄ ነው አደለም እንዴ እንዲያስሩ እንዲፈቱ እግዚአብሔር ካህናትን ሰይሟል እና አንተም ውቱ አይንተ እግዚአብሔር ብሩሃት ይላል ቅዱስ አትናቴዎስ ካህናቱን እና ስለዚህ ይቅርበሉኝ ብሎ ተነሳሂ ይመጣል ወደ ካህን በካህኑ እግዚአብሔር ይቅር እንደሚለው አውቆ የእግዚአብሔር እንደ ራሴ እንደሆነ ካህኑን አምኖ መጥቶ ሰው አጥያቱን ይናዘዛል አለ ካህን ማሪ መሆን አለበት ማሪ መሆን አለበት ትእዛዙ ይሄ ነው አዛኝ መሆን አለበት መጨከን የለበትም እዚህ ውስጥ ስጋዊ ስራ አያስፈልግም ማለት ልጠበብበት ልጠቀምበት የሚባል ነገር ሰው በችግሩ ትክክል አይደለም ማዘን ያስፈልጋል የመጣው ሰው ኃጢአቱ ተሰምቶ አዝኖ ተቸግሮ ምክር ትምህርት ሽቶ ነው የመጣው ስለዚህ መምከር በአግባቡ እንደገና ደግሞ ስለ የሚማርበትን መንገድ ከኃጢአቱ የሚድንበትን መንገድ በመሐሪነት ሳይጨክኑ ባዘኔታ መንከባከብ ከደህናው ይልቅ እኮ እረኛ ከበጎቹ ከደህነኛው ይልቅ የሚያነክሰውን አደለም ደካማሁን አቅም የሌለውን አደ የሚያቅፈው የሚሸከመው ጉድጓድ ገደል የሚያሳልፈው እንደዚ ያለውን አደል እረኛ እንደዛ አዛኝ ሆነ እንዲህ አድርጎ እንዲህ አድርጎ እግዚአብሔር ያስቀመጠው የሾመው ካህን ተመልከቱ ሩሩ ደግኖ ከተገኘ እግዚአብሔር ለሱም ይራራለታል የሚምሩ ካህናት ብፁዓን ናቸው ይማራሉ ይህ ትርጓሜ ላይ ያለ ነው ምነግራችሁ ልካ በዚህ በአገልግሎት ውስጥ እግዚአብሔር ይምረናል አያችሁ ይቅር ይለናል በሐቅ ከሰራን በንጹሕ ከሰራን እግዚአብሔርን በመፍራት ከሰራንና ካገለገልን እግዚአብሔር በዚህ መስመር እኛን ለካ ይቅር ሊል ነው ይህን ኃላፊነት የሰጠ እዳ ብቻ አይደለም ማለት ነው ጸጋ በረከት አለው ማለት ነው በውስጡ ብዙ እና የሚምሩ ብፁዋን ናቸው እና ስለ አበ ስለ ካህናት በንስሐ ምረት የሚያደርጉ ተስፋ ማስቆርጡ ማለት ነው አስደንግጠው ማያባረሩ የሚቀበሉ የሚንከባከቡ ካህናት እግዚአብሔር እንደዛ የምረት እጁን የሚዘረጋላቸው ናቸው እንደውም ይህን እያሰቡ ከሌላው ሌላውን ከማገልገላቸው ከመጥቀማቸው ይልቅ በዚህ መስመር ለነሱ ስለ ነፍስ የሚደረግላቸው ምረት አስበው በአገልግሎት መትጋት አለባቸው ካናት ሁላችን እንደዚያ መትጋት አለብን በእውነት ይሄ ነው የታዘዘዋ እና አቡነ ሀብተ ማርያም እኒ ታላቅ ደጋባት ናቸው ገል ያላቸው አብያተ ክርስቲያናት የታነጹላቸው እንደገና ተአምራታቸውም ደግሞ ለሁላችን የተረፈን ትልቅ አባት ናቸው እና በዘመናቸው አራቱን ወንጌል አርባእቱ ወንጌልን መጸለይ ያዘወትሩ ነበር ያውና ሀብተ ማርያም ጸሎታቸው የሚወዷት ጸሎት እግዚኦ ማርነ ክርስቶስ ምትለዋን ነው ይህን ይወዳሉ ይላል እና አራቱን ወንጌል ደግሞ ይጸልያሉ አንድ ቀን ቅዳሴ ገብተው ቆርበው ከወጡ በኋላ ወንጌሉን ሲጸልዩ ድምፅ አውጥተው ጮህ ብለው ይጸልዩ ስለነበረ ምራቅ ካፋቸው ነጠበ ይላል እና ቋረብ ያለው ብለው ደንገጥ ብለው አፍ ሰው ደግሞ ከናፈሩ ደግሞ እንደገና ወደ አፋቸው ያደርጋሉ ከዚያ እግዚአብሔር ወቀሳቸው ጸሎቱ ደግ ነገር ነው ግን ራስን መግዛትና ስለ ቅዱስ ቁርባን ክብር ራስን ቆጠብ ማድረግ ነበረብ እዚህ ደረጃ መድረስ ከቁርባን በኋላ ጥንቃቄ ያስፈልገለ ያን ማድረግ ይገባ ነበረ እና አጥፍትሃል አልበድላ እግዚአብሔር ተገልጦ እኮ ነው እንዴት ያሉ አባት ናቸው እንደዚህ የሚወቅሳቸው ማለት ስለ ኃጢአታቸው ይሄ ጥፋት ነው እና ስለዚህ ጥፋት እልፍ እንድትሰግድ ስንት እንድትሰግድ እልፍ ስንት ነው አስር ሺህ ነው እልፍ አስር ሺህ ነው አስር ሺህ እንድትሰግድ ግን ስግደቱን ከመስገድ በፊት ሂድና ለአበ ነፍስህ ንገር ጥፋትህን ለምን በአቋራጭ እኳ አደለም እግዚአብሔር አንዴ ስርዓት ሰርተዋል ያለ ስርዓቱን ያስከብራል ደሞ እኔ አይ በቃ እኔ እንኳን የበቃው ስለሆንኩ የኔ የነፍስ አባት እግዚአብሔር ነው እንዳንል ማለት ነው ስርዓቱን ያስጠብቃል ስለዚህ ለአበ ነፍስ ሂደ ነገር ለአበ ነፍስ ሂደው እንዲ እንዲህ ያለ ጥፋት ተገኘብኝ በድያለው ይላሉ ካህኑ ምን ይላል ሶስት ስገድ ብሎ ቀኑን ያሰጣቸው ስንት ስገድ ሶስት ይሄ ነገር እንዴት ነው እግዚአብሔር ያናገረኝ የመሰለኝ ስቻለው ሰይጣን ነው የሚጫወትብኝ እግዚአብሔር ከሆነ የካህኑ ቃል ከፈጣሪ ቃል ለምን ተለያየ ደግሞ ስኔ መፈጸም ያለብኝ የቱን ነው ሶስት ነው ምሰግደው አስር ሺህ ነው ምሰግደው እያሉ ብዙ ሀሳብ ገባቸው ማለት ነው እንዲህ ሲጨናነቁ ራሱ ፈጣሪ ደግሞ ተገልጦ የካህኑን ስገድ ካህኑማ የተሾመ ነው ስግደት መስገድ ያለብ ማንን ነው የካህኑ አንዳንዴ በቀኖና የሚሟገቱ ምመናን አሉ አላነሰም እንደ አባይ ጨምሩልኝ እያሉ ማለት ነው ይህ ነው ማድረግ መታዘዝ ነው እና የካህኑን ስገድ እኔ ለኃጢአትህ የሚገባውን ቅጣት ነገርኩ አንተ ደግሞ ሂደ ካህኑን አማልደኝ ብለህ ንስሐ ገብተ ይቅርታ ጠየቅ ስለዚህ ካህኑ ደግሞ በየነ ዳኛ ነው አያቸው ስለዚህ የእግዚአብሔርን የቸርነት በአንዲራ መስቀል ይዞ ካህኑ አማልዶ ደግሞ አቃሎ እዳህን ቀንሶ አስከፈለ የካህኑ ነው የሚፈጸመው የካህኑን ፈጽመ ካህን ማህሪ መሆን አለብን እኛ ኃጢአትን ሰራና በጣም ሲቆረቁረን ለዚያ ተመጣጣኝ ቅጣት እንዳለብን እየተሰማን ነው የምንመጣውን ንስ ስንገባ አይደለም ብዙ ጊዜ ተመጣጣኝ ቅጣት እንላለን እንጂ እኮ ገንዘቡ ምጽዋት ስጡ የምንባለው በጣም ቢበዛ ስግደቱ ጾሙ በጣም ቢበዛ ለኃጢአት ተመጣጣኝ ቅጣት የሚሆን ይመስላቸዋል ተመልከቱ በኃጢአት እኮ የሚታጣም የዘላለም ህይወት ነው በኃጢአት የሚታጣ የእግዚአብሔር መንግስት ነው ታዲያ በዛ ያን የሚዋጅ ስግደት ጾም ጸሎትና ምጽዋት ይኖረናል እኛ ስለዚህ ለኃጢአታችን የሚመጥን ቅጣት ምድር ላይ በቀኖና ሊሰጠን አይችልም ማለት ነው ይህም ማወቅ ያስፈልጋል ነው ምንም ብናበዛው ማለት ነው ምንም ብናበዛው ይህን ያህል ይሰጠኝ ቢባል ስለ ቀኖናው ምረት እንደሚደረግልን አርገ ማሰብ የለብንም እግዚአብሔር ማሪ ስለሆነ ይምረናል እንጂ ቀኖናው መንገድ ማስጀመሪያ ነው ጸሎቱን እንድንጀምረው ጾሙን እንድንጀምረው ምጽዋቱን እንድንጀምረው ወደ መንፈሳዊ መንገድ ማስገቢያ ነው መልሶ ከአጢአት ለተመለሰ ሰው እንጂ ቅጣት አይደለም እንደዛ እንዳናስብ እና ከሆነም ደግሞ በእግዚአብሔር ቸርነት ንሳ ስንገባ አንሶ ነው መገሰጽ ያለብን አይደለም ስለዚህ ካህኑ በእግዚአብሔር ቸርነት የሚሰጠን ቀኖና መቀበል ያስፈልግ ካህን መሀሪ መሆን አለበት መጽሐፈዮ ራፍ አስራ አንድ ላይ እግዚአብሔር ለበደል ከሚገባው አሳንሶ እንደሚያስከፍል እወቅ ይላል ለበደል ከሚገባው ምን አርጎ አሳንሶ ስለዚህ እንደ ቸርነቱ እንጂ እንደ ኃጢአታችን እንደማያደርግብን የታወቀ የታመነ ነው የሚለውን እንድናስብ ነው መሆን አለብን በስራችን ሁሉ በመንገዳችን ሁሉ ደግነት ርራሄ ሊኖረን ያስፈልጋል የሚለውን መልእክት ለማስተላለፍ ነው ይቆየን የሰማነውን በልቦናችን ጽላት ይጻፍልን የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይልን አሜን አሜን አብሮ ያሰማል